Salam Inshallah. Salam Inshallah. Can I support go don't like you don't want to joke. አሁን እሱ ምለው አላማው እኛ ብር ለማግኘት ነው። መጀመሪያ ከሰው ጋር ነው የሚሄዱ ብር እያሉ ነው። ተልመይሩ መጀመሪያ ከጋምቤላ ውስጥ መተልመይሩ ከዛው ከዛ ሄደ ማራክ ላይ ገባ ተልመለሰ ባላላብ በጣም እንጂነር ሰው ትግረፋል በጣም ኢንጂነር ዳን እንደዛ ነው። ሙበላ የለም ወይ አንድ ቀን ብስኩት ሙበላ የለም ግዛው የራሱ ግሪ እንዳሉት ደከመዋል ያምም ነው እኛ ተወጣ ጊዜ ማለት ነው። እዛ የነበረ ብር አለዋለች ከዛ ብዙ ብር ነው አለ አንድ ቀን አንድ ከራሶ 1500 ነው 11 ሰዓት ገባ እንደዚህ በቃ 1500 ይጠጣታላችኋል ምንም አላገኘም። አንድ ብር ራሱ ነሽ አንድ ብር የለም ምንም አላገኘም። አዎ የኛ አማራሮች ኢንጂነር ዛንና አንድ ስሙ ገድቤል ቡም ከታይ ደግሞ ችዶበ ጓሚ ሲያምጂ እዛ ያሉ ጫካ ኑሮ ማስፈራራት አለ፣ ደብደባ አለ፣ ሁሉ ነገር ብዙ ጥቃት አለ። በቀን አንድ ብስኩት ነው የምትበላ። ስለዚህ ጫካ ውስጥ ከምትሞት መንግስታችን ጋር ያለው ችግር በውይይት መፈታት እንችላለን የሚል መልእክት አስተላልፋለሁ። መንግስታችን ያደረግልን ክብብል እጅግ የሚያኮራ ነው። እጅግ በጣም ማመስገን እፈልጋለሁ። ከኔ ጓዶ ወጀክ ነው ወጀክ ነው ይቹ እኛ ከየነን በኋላ የተነገረንና እዛ ያገኘን ነገር ሰማይ ነው ምድር ነው ውሸት ነገር ነው። ውሸት ነገር ስለመሆኑ ነው ወደዚህ የተመለስነው። አላማ አልባ ነው። እኛ ሲካይ ውስጥ ደርሰናል የሚል ነገር ነው። ለዚህ ነው ወደዚህ የተመለስነው። ብዙ አይደለም እንደዚህ አይደለም የመጣው። አንድ ሰው ይመጣሉ ስምንት ሰው አስር ሰው እንደዚህ ነው የመጣው። ወደዚህ በቃ ይዛ የኛ አልድም እንደገና በቃ የኛ ሀገር በቃ ደርሰና አልድም እንደገና ሴልምን ነው። እዛ ምንም ነገር የለም። ብር ነገር የለም። ፈተራውን በቃ መጣሪያ ነው የሚከፈተው ለሰው እንደዚህ ነው የሚይዙ። ብዙ ነገር ከነገር ተነገራው ተናግራውን በቃ ይገላሉ አለች።